ኮርፖሬሽን በኢትዮጵያ የሚኖሩ የውጭ ዜጎችንም ሆነ በመላው ዓለም ያሉ ተመልካቾች ስለ ኢትዮጵያ ያላቸውን ግንዛቤ ለማሳደግና በአገሪቱ ስለሚካሄዱ ዘርፈ ብዙ እንቅስቃሴዎች ለማሳወቅ በውጭ ቋንቋዎች ማለትም በእንግሊዘኛ፣ በአረብኛና በፈረንሳይኛ የተለያዩ ዜናዎችንና ፕሮግራሞችን እያዘጋጀ በኤቢሲ 1 እና በኤቢሲ 2 ሲያሰራጭ ቆይቷል። Voici le journal présenté par Dagmawi Segoka. Hello and welcome to the program. ተደራሽነቱን ይበልጥ ለማስፋት በነዚህ ቋንቋዎች የሚቀርበውን ዝግጅት በኤቢሲ 3 ማሰራጨት መጀመሩን በአክብሮት ይገልጻል። At the very center of the company's hub. The industry sector is one of the fastest growing. This one is the new rail line that the country is building, especially from the port Djibouti to the capital. እንግሊዝኛ ከሰኞ እስከ አርብ ከቀኑ 6 ሰዓት እስከ 7 ሰዓት እና ከምሽቱ 2 ሰዓት እስከ 3 ሰዓት፣ ቅዳሜና እሁድ ከምሽቱ 2 ሰዓት እስከ 3 ሰዓት። ፈረንሳይኛ ከሰኞ እስከ አርብ ከቀኑ 7 ሰዓት ተኩል እስከ 8 ሰዓት እና ከምሽቱ 12 ሰዓት ተኩል እስከ 1 ሰዓት፣ ቅዳሜና እሁድ ከቀኑ 6 ሰዓት ተኩል እስከ 7 ሰዓት። አረብኛ ከሰኞ እስከ አርብ ከቀኑ 8 ሰዓት እስከ 8 ሰዓት ተኩል እና ከምሽቱ 4 ሰዓት ተኩል እስከ 5 ሰዓት፣ ቅዳሜና እሁድ ከቀኑ 7 ሰዓት እስከ 7 ሰዓት ተኩል በኤቢሲ 3 ማሰራጨት ጀምሯል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።